ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የቤግል አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የሚያስፈልገን 3 ኩባያ የፍርኖ ዱቄት እና ግማሽ ኩባያ የፍርኖ ዱቄት፣ 3 ከግማሽ ኩባያ የፍርኖ ዱቄት ናቸው። 1 የሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ስኳር፣ 2 የሻይ ማንኪያ እርሾ ወይም ካሜራ እና 1 ከግማሽ ኩባያ ሞቅ ያለ ውሃ ነው። ጎድጓዳ ሳህን ላይ ስኳሩን፣ እርሾውን እና ግማሽ ኩባያውን የፍርኖ ዱቄት ጨምረውና ውሃውን ጨምሬ አንድ ላይ አደባልቀዋለሁ። በደንብ ካደባለኩ በኋላ ሸፍኜው ለ10 ደቂቃ የሚሆን እተወዋለሁ። እሺ ከ10 ደቂቃ በኋላ ተመልሻለሁ። አሁን የቀረውን የፍርኖ ዱቄት እጨምረዋለሁ። 3 ኩባያ እና ጨውን እጨምርና በደንብ አድርጌ አሻዋለሁ። አትሊስት ለ10 ደቂቃ የሚሆን በደንብ ማሸት ይኖርብናል። ወፈር ያለ ሊጥ ስለሆነ የሚሆነው ዘይትም ስለሌለው ጠንከር ያለ ሊጥ ነው የሚሆነው እና በደንብ አሽቸው እመለሳለሁ። በደንብ አርጌ ለ10 ደቂቃ አሽቸዋለሁ። እንዲህ በጣም እንደሚመጠጥ አይነት ነው የሚሆነው። ሊጡ ወፍራም ሆኖ ልስልስ ያለ እንዲህ የሚመጠጥ አይነት ነው የሚሆነው በደንብ ሲታሽ እና በንጹህ ጨርቅ ወይም በላስቲክ ሽፍን አድርገን ለ1 ሰዓት ያህል ሞቅ ያለ ቦታ ጋር እናስቀምጠዋለን። ከ1 ሰዓት በኋላ እንገናኛለን። እሺ ከ1 ሰዓት በኋላ ተመልሻለሁ። ሊጡ እንደዚህ ኩፍ ብሎልናል እና ወደ ታች መልሰዋለሁ። እና እቆራርጠዋለሁ ትንሽ ትንሽ አድርጌ። እና እንዲህ ያነሳው ክብ ክብ እያደረኩኝ አድቦለብለዋለሁ። እንደዚህ እያደረኩኝ ሁሉንም አድቦለብላቸዋለሁ። እሺ ሁሉንም እንደዚህ አድቦልብዬ ከጨረስኳቸው በኋላ እንዲህ መሃል ላይ በአውራጣቴ ወጋውና እንደ ዶናት ማለት ነው እንዲህ በክቡ አሰፋዋለሁ የመሃሉን ቀዳዳ ማለት ነው። ልክ እንደ ዶናት እንደምንሰራው እንደዚህ እያደረኩኝ ሁሉንም ደግሞ አስተካክላቸዋለሁ። እና ሁሉንም እንደዚህ አድርጌ እጨርሳለሁ። እሺ ሁሉንም እንደዚህ አስተካክዬ ከጨረስኩኝ በኋላ ለ15 ደቂቃ ሽፍና አድርጌው ቆያለሁ። እስከዛ ውሃ በብረት ድስት ወይም ደግሞ በመጥበሻ አፈላለሁ። እሺ እዚህ ጋር የፈላ ውሃ አለኝ እና ሊጡን የፈላ ውሃ ውስጥ እንዲጨምረዋለሁ። በአንድ ሳይድ 1 ደቂቃ በአንድ ሳይድ 1 ደቂቃ ለ2 ደቂቃ ነው የማበስለው።
እና ለአንድ ደቂቃ በስለውና ገለብጠዋለሁ። እሺ አሁን ገለብጣቸዋለሁ። ውሃው እንዳይፈናጠርብን ተጠንቅቀን እና አጠቃላይ ለ2 ደቂቃ ማለት ነው የምናበስለው። እና አሁንም ለ1 ደቂቃ አብስዬ አወጣዋለሁ ማለት ነው። እሺ አሁን አወጣቸዋለሁ እና ሁሉንም እንደዚህ እጨርሰዋለሁ። እንደዚህ አድርጌ አቀዘቅዘዋለሁ። እንደዚህ አውጥቼ እንዲቀዘቅዙ ለትንሽ ደቂቃ ተዋቸዋለሁ። ሌሎቹን እንደዚሁ ጨርሳለሁ። ከቀዘቀዘ በኋላ እዚህ ጋር አንድ እንቁላል መትቼ አንድ የሾርባ ማንኪያ ውሃ ጨምሬበት መትቼዋለሁ እና እቀባዋለሁ። ይሄ ከፈለጋችሁ ነው፣ ካልፈለጋችሁ እንቁላሉ መቀባቱን መተው ትችላላችሁ ማለት ነው። እና እንደዚህ አርጌ ሁሉንም እቀባዋለሁ በስሱ። ከዚያም እዚህ ጋር ጥቁርና ነጭ ሰሊጥ አለኝ። ከላይ ነሰንስበታለሁ። እና እንቁላል የማትቀቡት ከሆነ ላይጣበቅላችሁ ስለሚችል ልክ ከውሃው እንዳወጣችሁት በደንብ ሳይደርቅ ወዲያው ብትነሰንሱበት ይይዛል ማለት ነው። እንቁላሉን የምትቀቡት ከሆነ ደግሞ እሱ ያጣብቅላችኋል እንደዚህ። እና ሁሉንም እንዲካረኩ በኋላ በ375 ዲግሪ ኦቭን አስገባዋለሁ ማለት ነው። ወርቃማ ከለር እስኪይዝ ድረስ አበስለዋለሁ ማለት ነው። ይሄ መስመር ያወጣው ሊጡ ላይ ከውሃ አውጥቼ እዚህ ላይ ያደረኩበት ነው። ሰሊጥ ማድረግ የማትፈልጉ ደግሞ ያው እንዲሁ ማስገባት ትችላላችሁ ማለት ነው ያለ ሰሊጡ። እና አሁን ኦቭን አስገባዋለሁ ሁሉንም ጨርሼ። እሺ ለ25 ደቂቃ አብስዬው እንዲህ እንደምታዩት ቆንጆ ሆኖ በስሎልናል። አሁን አወጣውና ከቀዘቀዘ በኋላ እናየዋለን። ይሄንን ይመስላል እንግዲህ ተመልካቾቼ፣ እንደምትወዱት ተስፋ አደርጋለሁ። እና ሳይዙን በትንንሹ ማረግ ከፈለጋችሁ እኔ 8 ቦታ ነው የቆረጥኩት። 10 ቦታ 12 ቦታ እንደምትፈልጉት አይነት ሳይዝ አርጋችሁ መቁረጥና ማዘጋጀት መስራት ትችላላችሁ ማለት ነው። እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አርጋችሁ ቤተሰብ ለሆናችሁ ለምታበረታቱኝ ሁሉ ደግሞ እጅግ አርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ